ከዚህ ዓለም ወተን ወደ ዘላለም ስንሄድ ተስፋ የሚባል ያቆማል። ተስፋ የእምነት ወላጅ ነው። ተስፋ ሳይኖር እምነት የለም። ተስፋ መቁረጥ አደገኛ ነገር ነው። ውሳኔን ያበላሻል፣ አቋምን ያበላሻል፣ ደረጃን ያበላሻል። የክርስትናችን ተስፋ ግን ምንድን ነው? ጌታን ተስፋ ያደረግነው ግን በምንድን ነው? ወደ ጌታስ የመጣ ነው ምን ተስፋ ጠብቀን ነው? ምን ተስፋ ሰጥቶን ነው? በምን ተስፋ ነው ጌታን እየተከተልን ያለ ነው? ጆቻችን እናንሳና መንፈስ ቅዱስን ወደ ጉባያችን አለ አብሮን ግን ወደ ልባችን ወደ ህይወታችን ወደ ነገራችን እንጋብዘው። ያላችሁበት ቦታ ጌታ ይናገራችኋል፣ ጌታ ይዳስሳችኋል፣ ጌታ ይነካችኋል። ወዳጆችም ካላችሁ ለነሱም ጸልዩ። ይሄን አገልግሎት ባዩ ጊዜ ወደ ጌታ እንዲመለሱ ይረዳቸዋል፣ ለልባቸው ይናገራቸዋል። እግዚአብሔር ለልብ የሚናገር አምላክ ነው። እኔ ለልቡ አናገራለሁ ብሏል እግዚአብሔር። ስለዚህ ዛሬ ምሽት ለልባችን ይናገራል። ዛሬ ለሁኔታችን ብቻ ሳይሆን ለኛ ለራሳችን ይናገራል። መንፈስ ቅዱስ ዛሬ የታመሙ ሰዎች ይፈወሱ። የታሰሩ ሰዎች ነጻ ይውጡ። አሜን። ያዘኑ ይጽናኑ። አሜን። የተሰበሩ ይጠገኑ። አሜን። የወደቁ ይነሱ። አሜን። ጌታ ሆይ የሄዱ ይመለሱ። አሜን። እጅ እንድትዘረጋ እንጠይቃለን። አሜን። እንድትፈውስ እንጠይቃለን። አሜን። ነጻ እንድታወጣ እንጠይቃለን። አሜን። ዛሬ በሕይወታቸው አንተ ጣልቃ ግባ። አሜን። ጌታ ሆይ እዚህ ባሉ ሩቅ ባሉ ሁሉ ሕይወት ምሕረትና ቸርነት ይገለጥላቸው። አሜን። ያንተ ምሕረት ይገለጥላቸው። አሜን። ማናችንም ለፈውስ የተገባን ለበረከት የተገባን አይደለንም። ነገር ግን ያንተ ቸርነትና ምሕረት ጣልቃ እንዲገባ በኢየሱስ ስም ጸልያለሁ። አሜን። በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እንድትሰጣቸው ጸልያለሁ። ከብዙ ምስጋና ጋር ወደዚህ የክብር አደባባይ እንዲመጡ ጸልያለሁ። ከብዙ አምልኮ ጋር እንዲመጡ ጸለይኩ። ወደ ቤት አደባባይ በሆታ በደስታ የሚመጡበት ጊዜ እንዲኖር ዛሬም ባቸው ይታበስ። ጌታ ሆይ መንፈስ ቅዱስ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ከራስ ጸጉራቸው እስከ ግር ጥፍራቸው የፈውስ ኃይል ይለፍ በጌታ በኢየሱስ ስም። ቃልህን እየሰሙ ይፈወሱ በኢየሱስ ስም። ሳያውቁት ይፈወሱ በኢየሱስ ስም። ወደዚህ ግቢ የገባ ሁሉ ይፈወስ። አሜን። ኃይል ይንካው በጌታ በኢየሱስ ስም። መንፈስ ቅዱስ ያንተ ህልውና በዚህ ስፍራ አለ። አሜን። ከህልውና ይሳቡ ጌታ ሆይ። አሜን። መቅዳት ይጀምሩ እርዳቸው። አሜን። በጌታ በኢየሱስ ስም የተቀመጡበት ወንበር ለፈውስ ይሆናቸው። አሜን። የሚስቡት አየር ለፈውስ ይሆናቸው። አሜን። የሚሰሙት ድምጽ ለፈውስ ይሆናቸው። አሜን። የቆሙበት መሬት ለፈውስ ይሆናቸው። ሁሉም ፈውሳቸውን ያገልግላቸው። ታምራትን ያገልግላቸው። በጌታ በኢየሱስ ስም ታምራት በሕይወታቸው ይሆን። እናመሰግንሃለን በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ክብር ለስሙ ይሆን። በጌታ ደስተኞች እንደሆናችሁ አስባለሁ። ከሆናችሁ ደስተኛ ነኝ በሉ። ሃሌሉያ። አሜን። ደስ ያለው ሰው ድምጽ ከዚህ በላይ ነው አይደለ? አሜን። ጎናችሁ ያለውን ሰው ጌታ ይወድሃል በሉት። እርግጠኛ ናችሁ? ጌታ ስሙ ይባረክ። አሜን። በየትኛውም ሁኔታ ውስጥ ብትሆኑ እስካሁን ድረስ እግዚአብሔር ይወዳችኋል። አሜን። ሁኔታዎች እግዚአብሔር እናንተ እንደማይወዳችሁ አያስረዳም። ሌላ ማስረጃ አለ፣ የቀራኒው መስቀል። እርሱ የእግዚአብሔር ፍቅር ማስረጃ ነው። አሜን። ክብር ለጌታ ይሁን። አሜን። ስለዚህ ጎናችሁ ያለው በቀኝ በግራ በፊታችሁ በኋላችሁ ያለው ሰው በክርስቶስ ኢየሱስ የተወደደ የእግዚአብሔር ልጅ ኢየሱስ ክርስቶስ ሕይወቱን አሳልፎ የሰጠው ሰው ነው። ጌታ ስሙ የተባረከ ይሁን። አሜን። ስለዚህ በእግዚአብሔር ህልውና ስትቀመጡ በፍቅር እንድትቀመጡ ማለቴ ነው። ርዕሴ ተስፋችን ምንድን ነው የሚል ነው። ተስፋችን ምንድን ነው? በአሁኑ ዘመን ብዙ ሰዎች ተስፋ ቢስ ሆነው
ግራ ተጋብተው እና ያለ ዓለምም ነገ ምን እንደምትሆን አንዳንዱ ሶስተኛው ዓለም ጦርነት ሊነሳ ይችላል ብሎ ይሰጋል። የኒውክሌር ቦምብ ሊፈነዳ ይችላል ብሎ ይሰጋል። በጣም ብዙ ስጋት አለ። በአገራችን ደግሞ እንደ አገራችን ስጋቶች አሉ። ስለ ነገ ነገ ለሁላችንም ሚስጥር ነው። እና ሰዎች የሚይዙት ነገር ይፈልጋሉ። ግን እኛስ በእግዚአብሔር ቤት ውስጥ የተሰበሰብን ሰዎች ተስፋችን ምንድን ነው? ምንድን ነው ተስፋችን? ትንሽ እግዚአብሔርን ቃል ስለ ተስፋ ላካፍላችሁ ፈልጋለሁ። በጌታ ይሆንን እንደዚሁም በጌታ ደግሞ ያልሆናችሁ ዛሬ ለመጀመሪያ ጊዜ መጣችሁ ካላችሁ የምስራች ልነግራችሁ ፈልጋለሁ። ተስፋ አለ። አሜን። ግን ያ ተስፋችን ምንድን ነው? የእግዚአብሔር ቃል ተስፋ ስለምናደርገው ነገር በቂ ምላሽ መስጠት እንድንችል ያዘናል። ለዛ ደግሞ መዘጋጀት እንዳለብን ይነግረናል። ምን ይላል? አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት ካለ በኋላ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን ይላል። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ መስጠት እንድትችሉ ዘወትር የተዘጋጃችሁ ሁኑ። አንድ ሰው ቀርቦ ስለ እምነታችን ፍጻሜ ወይም ስለ ነጋችን ተስፋ ቢጠይቀን በማያሻማ ሁኔታ፣ በማያደናግር ሁኔታ እንመልሳለን ወይ? ተዘጋጅተናል ወይ? በእኛ ዘንድ ስላለው ተስፋ ለሚጠይቀን ሁሉ መልስ ለመስጠት ዝግጁ ነን ወይ? ሰዎች ተስፋችሁ ምንድን ነው ብለው ላይጠይቁን ይችላሉ። ነገር ግን ሁኔታዎች፣ ከባቢያዊ ሁኔታዎች፣ በየለቱ የሚያጋጥሙን ነገሮች ተስፋችንን የሚገዳደሩ ሊሆኑ ይችላሉ፣ ወይም ተስፋችን እየጠየቁ ሊሆኑ ይችላሉ። ለእነዚህ ሁኔታዎች ለሰዎችም ስለ ተስፋችን መልስ አለን ወይ? በእኛ ዘንድ ስላለ ተስፋ፣ በእኛ ዘንድ ስላለው ተስፋ ምንድን ነው? በእናንተ ዘንድ ስላለ ተስፋ መልስ ለሚጠይቃችሁ ሁሉ መልስ እንድትሰጡ የተዘጋጃችሁ ሁኑ ይላል። በእኛ ዘንድ ያለው ተስፋ ምንድን ነው? እሱን ዛሬ እናያለን። ተስፋ በዛሬ ሁኔታችን ከነገ ጋር እንዳንፋታ የሚጠብቀን የነገ መልህቅ ነው። ነጋችን እንዳናጣ፣ በአሁን ባለን ነባራዊ ሁኔታ ምክንያት ከነገ ጋር እንዳንለያይ፣ እንዳንቆራረጥ፣ እንዳንፋታ የሚጠብቀን መልህቅ ነው ተስፋ። ለነባራዊ ሁኔታዎች እጅ ሰጥተን እንዳንሸነፍ የዛሬ ብርታት ምንጭ ነው። አንድ ሰው ስለ ነገ ተስፋ ሲኖረው ዛሬ ባሉት ነባራዊ ሁኔታዎች ተሸንፎ እጅ እንዳይሰጥ ጉልበት ይሆነዋል ያ ተስፋ። መዝሙረ ዳዊት 27 ቁጥር 14 እግዚአብሔርን ተስፋ አድርግ ይላል፣ በርታ ልብህም ይጽና። እግዚአብሔርን ተስፋ አድርግ። በተስፋ ውስጥ የልብ ጽናት አለ፣ የልብ ብርታት አለ። ተስፋ ሲኖር ችግርን የመጋፈጥ አቅም አለ፣ መውጫውን የማወቅም አቅም አለ፣ ትክክለኛ ውሳኔ የመወሰንም አቅም ይመጣል። ተስፋ ሲሟጠጥ ግን የማይገባ ነገር ለማድረግ መገደድ፣ ለማንወደው ነገር እጅ መስጠት ሊመጣ ይችላል። ስለዚህ ተስፋ በጣም አስፈላጊ ነው። የነፍሳችን መልህቅም ነው። ነፍስ በዚህ ምድር ያለ ተስፋ መኖር አትችልም። አንድ ቀን የምታድር ከሆነ ተስፋ ያስፈልጋታል።
በአጠቃላይ የክርስትና ህይወታችን ደግሞ ተስፋ ያስፈልገዋል። ሰው የተስፋ ፍጡር ነው። ሰው የተስፋ ፍጡር ነው። በተስፋ ይማራል፣ በተስፋ ይዘራል፣ በተስፋ ያገባል፣ በተስፋ ቤት ይሰራል፣ በተስፋ ወደ ስራ ይሄዳል። ከዚህ በኋላ የሆነ ነገር እንደሚመጣ ተስፋ አድርጎ ይማራል። ዛሬ ተምሮ ዛሬ የሚያገኘው ነገር ባይኖርም ነገ ስለሚያገኘው ነገር በተስፋ ይማራል። በተስፋ ቤት ይሰራል፣ ላኖረባቸው ቀኖች ይኖረበታለሁ ብሎ ማለት። በተስፋ ዘር ይዘራል፣ የዘራው ነገር በቅሎ እንደሚያጭድ ተስፋ በማድረግ። ስለዚህ የሰውን ህይወት በአጠቃላይ ስናይ የተስፋ ህይወት ነው። ሰው ያለ ተስፋ ዕለታዊ ኑሮውን መኖር አይችልም። ተስፋ እንዳልኩት ውሳኔን የሚያስተካክል ደግሞ ኃይልን የሚሰጥ ነው። የማድረግን፣ የማሰብን፣ የማመንን ኃይል ተስፋ ይሰጣል። በእግዚአብሔር ቤት ውስጥ ብዙ ጊዜ ቅዱሳን የእምነታችን ልክ አነስተኛ የሚሆነው የተስፋችን መጠን አነስተኛ ስለሆነ ነው። ብዙ ተስፋ ከሌለን ብዙ እምነት ሊኖረን አይችልም። ለማመን መበርታት የምንችለው የማመን ጉልበት ማግኘት የምንችለው ተስፋ ሲኖር ነው። ተስፋ የኃይል ምንጭ ነው ማለት ነው። የመንፈሳዊ ኃይል ምንጭ ነው። ዕብራውያን ምዕራፍ 11 ቁጥር 11 ስለ ሳራ ይናገራል። የሴቶች ወግ ሁሉ ያለፋት የነበረች እርጅና ያጠቃት ምንም ተስፋ ያልነበራት፣ ምናልባት ዛሬ ምንም ተስፋ የለውም የተባላችሁ ሰዎች እነግራቸዋለሁ፣ ከእግዚአብሔር ዘንድ ተስፋ ካላችሁ ሁኔታችሁ ተስፋ ባይኖረውም የእግዚአብሔር ተስፋ ግን ተስፋ መሆን ይችላል። ሳራ በሁኔታዋ ተስፋ የሚሰጥ ነገር አልነበራትም። ሁኔታዎች ተስፋ አይሰጧትም ነበር። ነገር ግን ላንብብላችሁ እግዚአብሔርን ቃል። ተስፋ የሰጠው የታመነ እንደሆነ ስለቆጠረች፣ አሁን የቆጠረችው ተስፋ የሰጠውን ነው። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። ተስፋ የሰጠው የታመነ እንደሆነ ስለቆጠረች። እድሜዋ እንኳ ባለፈ ጊዜ፣ ሁኔታዋ እንኳን በማይፈቅድ ጊዜ፣ በዛን ጊዜ ለመጽነስ ኃይልን በእምነት አገኘች። ከምን የተነሳ? ካገኘችው ተስፋ የተነሳ። ተስፋን የሰጠው ደግሞ የታመነ እንደሆነ ቆጠረች። ስለዚህ የማይቻለው ነገር በሕይወቷ ተቻለ። ጌታ ስሙ የተባረከ ይሁን። መጽሐፍ ቅዱስ ደግሞ ለክርስቲያን ተስፋ በእሱ ዘንድ ያለው ዋና ነገር ሲጠየቅ መልስ ሊሰጥበት የሚገባው ነገር ብቻ ሳይሆን የራስ ቁር ነው ይላል። ወይም ሄልሜቱ ነው፣ የመዳን ራስ ቁር ነው። ተስፋ ክርስቲያን የሆንን የዳንን ሁሉ ፋታል የሆነ አታክ፣ ገዳይ የሆነ ጥቃት ከጠላቶቻችን እንዳይደርስብን የሚከላከለው ተስፋ ነው። ተስፋ የሌለው ማለትም ተስፋውን እንደ ሄልሜት እንደ ራስ ቁር አድርጎ የማይዞር ክርስቲያን በቀላሉ ይጠቃል። እግሩ የተመታ ሰው እግሩ ተቆርጦም መኖር ይችላል። ጭንቅላቱ የተመታ ሰው ጭንቅላቱን ተቆርጦ መኖር አይችልም። ልክ ለዛ ነው ተስፋ እጅግ ወሳኝ ስለሆነ የመዳን ተስፋ እንደ ራስ ቁር ልበሱ ይላል። የመዳንን ተስፋ፣ በመዳን ውስጥ ያለውን ተስፋ የራሳችሁ ቁር አድርጉት። ከጠላት ጥቃት ብዙ ክርስቲያን በኢየሱስ ስም ማለት ያውቃል፣ ግን ለሚጠይቀው የሚመልሰው በቂ ተስፋ የለውም። ተስፋውን አብራርቶ መመለስ አይችልም። ለጠላት ማለት ነው፣ ለአጋንንት። አጋንንትን በኢየሱስ ስም ብቻ ማሸነፍ አንችልም።
በኢየሱስ ስም የመጨረሻ ነው። ስለዚህ ወገኖቼ እሱን በጣም ማወቅ ያስፈልጋናል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 እኛ ግን ከቀን ስለሆነን የእምነትን የፍቅርን ጥሩር የእምነትንና የፍቅርን ጥሩር ደረት ላይ የሚደረግ ነው የመዳንን ተስፋ እንደራስ ቁር እየለበስን በመጣን እንኑር። ተስፋ አናኗርንም ራሱ ቅርጽ የሚያስይዝ ነው። ስለዚህ እዚህ ጋር ያው መጽሐፍ ቅዱስ በጣም ጥልቅ ነው። የመዳንን ተስፋ እንደራስ ቁር እየለበስን መከላከያችን አድርገን እንደገናም ደግሞ በመጣን እንኑር። ለምን? የነገ ሰዎች ስለሆነን። ክብር ለጌታ ይሁን። የፍጻሜ ሰዎች ስለሆነን ተስፋ ስላለን ተስፋ እንደሌላቸው አንዝረከረክም ማለት ነው። ተስፋ ስላለን። ተስፋ ምንድነው? ብዙውን ብያቸዋለሁ። ተስፋ አሁን ያልተጨበጠ ወደፊት ግን ተጨባጭ የሚሆን ተፈላጊና አስደሳች ነገር ነው። አሁን ያልተጨበጠ ወደፊት ግን የሚጨበጥ አስደሳች ነገር ነው። ተስፋ የጊዜ ውጤት ነው። ጊዜ የሚባለው ሲያቆምና ዘላለም ሲጀመር ተስፋ አይኖርም። በጊዜ ውስጥ እስካለን ድረስ ግን ተስፋ ግድ ነው። ስለዚህ ተስፋ በዚህ ዓለም ላለን ሰዎች ሁሉ የሚሰራ ነው። ተስፋ በዚህ ዓለም ላለን ሰዎች ሁሉ የሚገዛ ነው። ከዚህ ዓለም ወጥተን ወደ ዘላለም ስንሄድ ተስፋ የሚባል ያቆማል። ተስፋ በጊዜ ውስጥ ያለ ኃይል ነው ማለት ነው። ምክንያቱም ተስፋ የሚሰጠው ለሚመጡት ጊዜያቶች ነው። ጊዜ ነው። ከጊዜ ጋር የተቆራኘ ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 እንዲህም ከሆነ ይላል እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ ከነዚህም የሚበልጠው ፍቅር ነው ይላል። ምን ማለት ነው? አንድ ቀን ደግሞ እምነትና ተስፋ የማይኖሩበት ፍቅር ብቻ የሚኖርበት ጊዜ አለ ማለት ነው። አሁን ግን ሦስት ነገሮች አሉ። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ ከነዚህ ግን የሚበልጠው በሌላ አነጋገር እጅግ ጸንቶ ዘላለማዊ ሆኖ የሚኖረው ፍቅር ነው። እምነትም ተስፋም ይሻላል ማለት ነው። ጌታ ስሙ የተባረከ ይሁን። ፍቅር ከሁሉ የሚበልጠው ጊዜን አልፎ የሚኖር ስለሆነ ነው። በዘላለም ውስጥ የሚኖር ስለሆነ ነው። በዘላለም ውስጥ ስንኖር ያን ጊዜ ማመን አይጠበቅብንም። ለምን? ሁሉን የምናየው ስለሆነ። ተስፋ ማድረግ አይጠበቅብንም። ለምን? ሁሉ አሁን ስለሆነ። ነገ እናገኘዋለን የምንለው የለም። ወደ ዘላለም ሕይወት ክብር ስንገባ ያኔ ተስፋ ያቆማል። ያኔ እምነት ያቆማል። ክብር ለጌታ ይሁን። ስለዚህ ተስፋና እምነት የአሁን ዘመን መንፈሳዊ ኃይሎች ናቸው። የተሳሰሩ የማይነጣጠሉ ናቸው። ደግሞ ሮሜ ምዕራፍ 8 ቁጥር 24 እንደዚህ ይላል በተስፋ ድነናልና ይላል። ስለዚህ መዳናችን ውስጥ ትልቁ ነገር ተስፋ ነው ማለት ነው። በተስፋ ምን ብለናል? ድነናልና። ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። ተስፋ አድርገን ነው የዳን ነው። ለሆነ ተስፋ ነው የዳን ነው። ተስፋ የሚደረገውን ነገር አሁን የምናየው ከሆነ ነው የሚለው። አሁን የሚታይ ከሆነ ተስፋ አይደለም። ስለዚህ ተስፋ አሁን የማይታይ የወደፊት ነገር ነው። አሁን አይታይም፣ የወደፊት ነው። የሚያየውንማ ማን ተስፋ ያደርገዋል ይላል። የሚያየውንማ ማን ተስፋ ያደርገዋል? የሚታይ ነገር ሁሉ ተስፋ አይደለም። ስለዚህ የመዳንን ተስፋ እንደ ራስ ቁር ልበሱ ሲለን አሁን የሚታይ ነገር አይደለም ማለት ነው። የአሁን ጊዜ ጉዳይም አይደለም ማለት ነው። አማኞች ይህን በደንብ በአሁኑ ጊዜ አማኞችን የምናነሳሳበት ወደ ቤተ ክርስቲያን ለአገልግሎት ገንዘባቸው እንዲሰጡ በጸሎት እንዲጋደሉ የቤተ ክርስቲያን አባላችን ሆነው እንዲተጉ በዚህ ዘመን እየተደረገ ያለው ሜቶዶሎጂ መንገዱ ምንድን ነው? በአሁኑ ዘመን የሆነ ነገር ታገኛላችሁ ማለት ነው። የሚታይ ነገር ስታገለግሉ ገንዘባችሁ ይበዛል፣ ስትሰጡ የሆነ ነገር ይሆንላችኋል። ብዙ የሚያነሳሳን አሁን የምናየው ነገር ሆኗል እንጂ ተስፋ አይደለም። ስለሚጠይቁን ነገር እንኳን እንዳናፍር የሚያደርገን በልባችን በፈሰሰው በመንፈስ ቅዱስ
ያለን ተስፋ ነው። ብዙዎቻችን ሰዎች የሚጠይቁን ቸርች ቸርች አልሽ ምን አገኘሽ ይሉናል። መልስ የለንም። አዎ ልክ እኮ ነው። ቸርች ስንት ዘመን ነው የሄድኩት? ግን ባላ አላገባሁም፣ ግን ልጅ አልወለድኩም፣ ግን ቤት አልሰራሁም፣ ግን ወንድሜ በስቃይ ውስጥ ነው ያለው፣ እናቴ አልጋ ቁራኛ ናት፣ አጎቴ እንደዚህ ነው። አሁን ያለው ጴንጤ እንደዚህ ነው የሚቆጥረው። አብዛኛው ጠጋ ስትሉት አጎቴ፣ አክስቴ፣ እናቴ፣ አባቴ፣ አያቴ፣ ቅድመ አያቴ ሁሉም በችግር ውስጥ ነው ያሉት። አውጣኝ ነው። አዎ ችግር ላይ ናቸው። አዎ ፈተና ውስጥ ናቸው። የክርስትናችን ተስፋ ግን ምንድን ነው? ጌታን ተስፋ ያደረግነው ግን በምንድን ነው? ወደ ጌታስ የመጣ ነው ምን ተስፋ ጠብቀን ነው? ምን ተስፋ ሰጥቶን ነው? በምን ተስፋ ነው ጌታን እየተከተልን ያለ ነው? ይህን በጣም ልንጠይቅ ይገባል። ሐዋርያው ጳውሎስ ምን አለ? እንደዚህማ ከሆነ እኛ ከሰው ሁሉ ምስኪን ነን አለ። ጌታን አለ ሲናገር በአንደኛ ቆሮንቶስ ምዕራፍ 15 ላይ ለዚህ ዓለም ብቻ ተስፋ ያደረግነው ከሆነ እኛ ከሰዎች ሁሉ ምኖች ነን አለ? ምስኪኖች ነን። ለምን የለንም ማለቱ ነው። ሰዎች እንደሚሉት አይደለም። ሀብታም መሆንም ድሃ መሆንም የእግዚአብሔር መንግስት ጉዳይ አይደለም። የእግዚአብሔር መንግስት መብልና መጠጥ አይደለችም። የመብልና መጠጥ መለኪያ የላትም። እሱ መለኪያ አይደለም። ለዛ ነው ጳውሎስ ከሁሉ እንግዲያ ምስኪኖች ነን ያለው። ለምንድን ነው? የለንም። ክርስቶስን ለዚህ ዓለም ከሆነ ተስፋ ያደረግነው ብዙዎች ይበልጡናል፣ ብዙዎች አልፈውን ሄደዋል፣ ቀድመውናል። አቤት ቸርች ውስጥ ስንት የሚያሳፍር ነገር እንዳለ ሰው ዝም ብሎ ዓለማዊ ሰው ቢሰማን የሚያፍርበት አለ፣ የሚስቅበት እንደ እኔ በጥፍ በልጣቸው የለ እንደ የሚልበት ማለት ነው። ብዙ ነገር መኪናችን ምንኮራበት ቸርች በር ላይ ደርድረን ማለት ነው፣ ተመልከቱ ተመልከቱ እንዴት እንደተባረኩ የምንልበት ማለት ነው። ክርስቶስ ይዞት የመጣው ተስፋ ምንድን ነው? ምንድን ነው ይዞት የመጣው ተስፋ? የመዳናችን ተስፋ ምንድን ነው? እሱ ነው የራስ ቁራችን። የሚከላከለን እሱ ነው። የሚጠብቀን እሱ ነው። ገዳይ የሆነ ጦር ሲወረወር የሚከላከልልን የመዳን ተስፋ ነው። ክብር ለጌታ ይሁን። ነባራዊን ሁኔታ አሸናፊ የሚያደርገን የመዳን ተስፋ ነው። የከበበንን ጥሰን እንድናልፍ የሚያደርገን ነባራዊውን ነገር ጥሰን ሰብረን እንድንወጣ የሚያደርገን ምንድን ነው ብትሉ የመዳን ተስፋ። እንደ ራስ ቁር ስንለብሰው ያኔ አንበገርም። ክብር ለጌታ ይሁን። ካለዛ ግን በቀላሉ ተሸናፊ እንሆናለን። በቀላሉ እጅ እንሰጣለን። ፋታል ይሆናል። እምነታችንን ነው የሚቻለንጅ የሚያደርገው፣ ዋናውን ከክርስቶስ ጋር ያለንን ተስፋ። የእምነት ወላጅ ነው። ተስፋ ሳይኖር እምነት የለም። ተስፋ የእምነት ወላጅ ነው። It is a parent of faith. ይሄን ነው መጽሐፍ ቅዱስ የሚያስረዳን። ሁሌ የምንጠቅሰው ዕብራውያን ምዕራፍ 11 ቁጥር 1 እምነት ተስፋ ስለምናደርገው ነገር የሚያስረግጥ እምነት ተስፋ የምናደርገው ነገር እንዳለ የሚያስረግጥ የማናየውን ነገር ማለትም ተስፋ ያደረግነውን የሚያስረዳ ነው ይላል። ኤቪደንስ የሚሰጠን እምነት ነው። ተስፋ የምናደርገው ነገር አለ። ያን ተስፋ የምናደርገው ነገር የሚታይ አይደለም፣ ወይም ደግሞ ምኞት እኛ የፈጠርነው አይደለም። ከእግዚአብሔር የተሰጠ ነው። ሳራ ከእግዚአብሔር ተስፋ ተሰጥቷት ነበር። እኛ አሁን ከእግዚአብሔር ተስፋ በቃሉ ሰጥቶናል። ጌታ ስሙ የተባረከ ይሁን። ያ በቃሉ የተሰጠንን ተስፋ እውነት እንደሆነ ማስረጃ የሚሰጠን እምነት የሚባለው ነው። ተስፋ ሳይኖር ግን እምነት የለም። ያለ ተስፋ እምነት የለም። እምነት ተስፋ የምናደርገው ነገር እንዳለ ማረጋገጫ ነው፣ ማስረጃ ነው። ተስፋ ከሌለ እምነት የለም። ለምሳሌ መፈወስ የምትፈልጉ ሰዎች እግዚአብሔር ሊፈውሳችሁ ተስፋ ሰጥቷችሁ መሆን አለበት። ይሄም በህልም በራእይ ሳይሆን በእግዚአብሔር ቃል ማለት ነው።
ከዛስ ያን ተስፋ ካወቃችሁት እምነት አውቶማቲክ ይሆናል ማለት ነው። ተስፋን የሰጠው የታመነ እንደሆነ ስለቆጠረች እድሜዋ እንኳን ካለፈ በኋላ ተስፋን የሰጠው ምን ያለ እንደሆነ የታመነ እንደሆነ ምን ስላለች ስለቆጠረች። ስለዚህ መጀመሪያ ተስፋ ተቀበላ ነበር። ዝም ብላ ባሳምሽን ፈወሳለሁ ባሳምሽን አንድ ወንድ ልጅ ወልዳለሁ አላለችም። እግዚአብሔር የሰጣት ተስፋ አለ። ያን ተስፋ ያዘችና ይሄን ተስፋ ይዛ ራሷን ስታስተያይ አይገናኝም። ነገር ግን ይሄን ተስፋ የሰጠው የታመነ ነው፣ አይዋሽም፣ ያደርጋዋል አለች። እምነት አስረዳት ይሄን ሊሆን እንደሚችል። ስለዚህ ተስፋ የእምነት ወላጅ ነው። ከተስፋ ነው እምነት የሚወለደው። ሮሜ ምዕራፍ 4 ቁጥር 18 ዘርህ እንዲሁ ሊሆን ነው እንደተባለ እግዚአብሔር አምላክ አብርሃምን አወጣው፣ የሰማይ ከዋክብትን አሳየው፣ የምድር አሸዋን አሳየውና ዘርህ እንዲህ ይሆናል አለው። ያኔ ተስፋ ባልሆነው ጊዜ ማለትም ሰውነቱን ሲያይ ሁኔታውን ሲያይ ተስፋ አልነበረውም። ተስፋ ባልሆነው ጊዜ ምኑ ሰውነቱ አርጅቷል፣ አብቅቷል፣ ተስፋ የለውም። ምኑ ሳራ ተስፋ የላትም እና ሁኔታው ሁሉ ተስፋ በማይሰጥ ጊዜ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ምን ይዞ አመነ? ተስፋ ይዞ አመነ። ብዙ ክርስቲያን ምንም ነገር ሳይዝ ነው ማመን የሚፈልገው። ነገር ግን ለማመን የሚያዝ ተስፋ ያስፈልጋል። አብርሃም ተስፋ ይዞ ነው ያመነው። ተስፋ ይዞ እግዚአብሔር እንዳለኝ ዘሮቼ እንደ ሰማይ ከዋክብት እንደ ምድር አሸዋ ይሆናሉ ብሎ አመነ። እምነቱ ደግሞ ጽድቅ ሆኖ ተቆጠረለት። ስለዚህ የተስፋ ቃሉ ወራሽ ሆነ። ክብር ለጌታ ይሁን። ዕብራውያን ምዕራፍ 11 ይሄን ይነግረናል፣ ስለ አብርሃም እንዴት እንዳመነ። ሌላ ቀጣዩም ማለት ነው። በኋላ ደግሞ ዕብራውያን ምዕራፍ 11 ቁጥር 17 18 እንዲህ ይላል፣ አብርሃም በተፈተነ ጊዜ። እስኪ በሉ ሁላችሁ ስማችሁን ጥሩና በተፈተንኩ ጊዜ የምትይዙት ተስፋ ያስፈልጋል። ከፈተናው ሰዓት እንድትወጡ ግራ ከሚያጋባው ብዙ ማስረጃ ካለው ፈተና። ሳራ ማስረጃ አላት ስለ እርጅናዋ። የሐኪም ማስረጃ ራሱ አያስፈልግም። አንዳንዱ የሐኪም ማስረጃ ይጠይቃል። የሳራና የአብርሃም የሐኪም ማስረጃ አይጠይቅም። ግልጽ ነው። በተፈተነ ጊዜ የፈተናውን ሰዓት እንዴት አለፈው? እኔና እናንተስ በዚህ ዓለም ስንኖር በብዙ ጉዳዮች እንፈተናለን። የማንፈተንበት ጊዜ ያለ አይመስለኝም። ብዙ ፈተናዎች አሉን። ለዛውም ከነጋችን ጋር ሊያቆራርጡን የሚመጡ ማለት ነው። እግዚአብሔር ከሰጠን ፍጻሜ ጋር ሊያለያዩን የሚመጡ ፈተናዎች አሉብን። ከአብርሃም እናየው እሱን ነው። አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። እምነት የሚባል እዚህ ላይ አለ። ይስሐቅን በምን አቀረበ? በእምነት። በእምነት ካቀረበ ምን አለ ማለት ነው? ከጀርባ ተስፋ ነበረ ማለት ነው። እምነት ካለ ሁልጊዜ ምን አለ? ተስፋ አለ። በእምነት አቀረበ የተስፋን ቃል የተቀበለው። አያችሁ? የምን ቃል የተቀበለው? የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል ተብሎ ነው። በእስማኤል አይደለም፣ በሌላ አይደለም። እግዚአብሔር የተስፋ ቃሉን እንደሚፈጽመው በዘሩ አሕዛብ ሁሉ እንደሚባረኩ አውቋል። አይደለም፣ በእስማኤል አይደለም ብሎታል እግዚአብሔር። ከዚህ ከሳራ ከምትወልደው ልጅ ብሎታል ዘፍጥረት ምዕራፍ 17 ላይ በሱ ባርካለሁ፣ አሕዛብ ሁሉ በዘርህ ይባረካሉ ብሎታል። አሁን ግን እግዚአብሔር ይሄን የምትወደውን አንዱን ልጅህን ይስሐቅን ውሰድና ሰዋው አለው። ገና ልጅ ሳይወልድ በእሱ አይደል እንዴ ህዝብ ይሆናል የተባልኩት? በእሱ አይደል እንዴ ዘር እንደ ከዋክብት ይሆናል የተባልኩት? ተስፋ የተሰጠኝ በእሱ አይደለም ወይ? ታዲያ
ሰዋው ካለኝ እስከ ዛሬ ባላውቅም መነሳት አለ ማለት ነው። እንግዲህ እንደገና ተነስቶ ከሙታን ልጅ ወልዳል ማለት ነው። የአብርሃም እምነት እንደዛ ነው። አብርሃም የእግዚአብሔር ቃል ከሚሻር ሁሉ ህግ ይሻር አይነት ነው ያለው። እንደዛ ነው ያለው። ለምን? ተስፋ ይዟል። የተስፋን ኃይል ተመልከቱ። ምን ይዟል? ተስፋ ይዟል። በዚህ ልጅ ነው ተወርሳለ የተባልኩት። ስለዚህ ራሱ ያለኝ ሰውዬ እግዚአብሔር ማይዋሸው የታመነው ሰዋው ካለኝ እኔም ማላቀው ሌላ መንገድ አለ ማለት ነው። ምናልባት ይሄን ልጅ ያስነሳዋል ማለት ነው። ብዙዎቻችን አንድ ተስፋ የለንም ብዙ ጊዜ። ሁለት ተስፋም ካያዝን በኋላ እግዚአብሔርን እንጠይቃለን። ሁኔታው መጣ። አሁን እግዚአብሔርን አልጠየቀም እንዴ? ውሸታም አላለም። ሁለት ምላስ አላለውም እግዚአብሔርን። እግዚአብሔር አይዋሽም። ልክ መጽሐፍ ቅዱስ እናጠና፣ መጽሐፍ ቅዱስ እርስ በርሱ አይጋጭም እንደምንለው እግዚአብሔር እርስ በርሱ ሀሳቡ ምን አይልም? አይጋጭም። ስለዚህ ሌላ መንገድ አለ ማለት ነው። እነዚህ ሁለት ነገሮች የሚጋጩ ማይስማሙ ቢሆኑም ግን ሌላ መውጫ መንገድ አለ ማለት ነው ብሎ አመነ። ለምን? እግዚአብሔር በተስፋ ቃሉ የማይዋሻ አምላክ ነው፣ የታመነ አምላክ ነው። ለዚህ ነው አባቶቻችን ጽኑ የሆኑት፣ የማይለዋወጡ የሆኑት፣ የማይሞቁ የማይበርዱ፣ እንደ ሁኔታው የማይሆኑ የሆኑት የተስፋ ሰዎች ስለሆኑ ነው። በተስፋ የተሞሉ ሰዎች ናቸው። እምነታቸው የእምነታቸው ተስፋን እንደ መልህቅ አጥብቀው የያዙ ሰዎች ናቸው። በአሁኑ ዘመን እኔ ጎሎ ማየው ልክ ጴጥሮስ እንዳለው ለሚጠይቃችሁ ሁሉ መልስ እንድትሰጡ ስለ ተስፋ እናንተ በእምነታችሁ ስላለ ተስፋ የተዘጋጃችሁ ሁኑ እንዳለው፣ በዚህ ዘመን እኔ ቅዱሳን የተዘጋጀን አይመስለኝም። ጥያቄ ግን በጣም ብዙ አለብን። በምንሄድበት ቦታ ሁሉ ጥያቄ አለብን። ሁኔታዎች እየጠየቁን ነው። ጊዜያዊ መልስ እንድንሰጥ፣ ሁኔታውን እንድንመስል እየጠየቁን ነው። እግዚአብሔር ስለገባው ተስፋ እምቢ ማለት አቅም አጥተናል፣ ጉልበት የለንም። እንደ አባቶቻችን መሰዋት አይደለም፣ እምቢ ብለን አቅጣጫ መቀየር አንችልም። አባቶቻችን ግን የተስፋው ጥልቀት ይዟቸው፣ የተስፋው ብሩህነት አሸንፏቸው፣ በፊታቸው ያለውን ነገር እምቢ ብለው ሰይፍንም ቢሆን ለመቀበል ጨክነው ነበረ። ምንድን ያስጨከናቸው ብትሉ በልባቸው የያዙት ተስፋ ከዚህ ሁኔታ ባሻገር ከአድማስ ባሻገር ያዩት ማለት ነው። አንተስ ምን አይተሃል? አንቺስ ምን አይተሻል? ይሄን ልጠይቃችሁ ዛሬ እፈልጋለሁ። አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና። እግዚአብሔር ከምን ሊያስነሳው? ከሙታን ሊያስነሳው እንዲቻለው ምን ብሏልና? አስቧልና። ከዚያም ደግሞ በምሳሌ አገኘው ይላል። ክብር ለጌታ ይሁን። ስለዚህ አብርሃም የነበረበት ሁኔታ ተስፋ የማይጣልበት ቢሆንም ከነባራዊ ሁኔታ ወጥቶ እግዚአብሔር ይሆናል ያለውን ተስፋ ይዞ አመነ። እግዚአብሔር የሰጠው ተስፋ የእምነቱ ምንጭ ነበረ፣ የድፍረቱ ምንጭ ነበረ፣ የመጽናቱ ምንጭ ነበረ፣ የውሳኔው ምንጭ ነበረ። ዛሬ ይህን ላሳስባችሁ እወዳለሁ። ተስፋ የንጹህ ሕይወት ምክንያት ነው። ሰዎች ተስፋ ሲኖረን ቅድም በተስፋ ምክንያት በመጠን እንኑር እንዳለው ተስፋ ንጽህናን ይዞ ይመጣል። ከአሁን ባሻገር ማየት የቻለና ተስፋ ያለው ሰው ራሱን ለሚመጣው ተስፋ በንጽህና ይጠብቃል፣ በትጋት ይጠብቃል። አንዲት ሴት በድንግልናዋ ከታጨች እና የምታገብ ያጫት ወንድ እንደሚያገባት እርግጠኛ ከሆነች፣ ያም ወንድ የከበረ ሰው ከሆነ እስኪያገባት ድረስ በተስፋ ራሷን በንጽህና ትጠብቃለች። የጋብቻ ዋጋ ሲጠፋ፣ እንዲህ አይነት ነገር ሲጠፋ ግን ያን አቅም ታጣዋለች። ስለዚህ ተስፋ የንጽህና ምክንያት ነው። አንደኛ ዮሐንስ ምዕራፍ 3 እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 2 እና 3፣ ወዳጆች ሆይ
አሁን ግን አሁን ወዳጆች ወይ አሁን የእግዚአብሔር ልጆች ነን። አሁን ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ ምን እንደምንሆን ገና አልተገለጠም ማለት ልንሆን ያለው ነገር አሁን አይደለም ገና ነው። ተስፋ ነው ማለት ነው። ስለዚህ ያ ተስፋ ግን ቢገለጥ እርሱን እንዳለ እናየዋለንና እርሱን እንድንመስል እናውቃለን። እርሱ አሁን የተሰጠን ተስፋ አሁን ቢገለጥ አሁን አልተገለጠም። ተስፋ አለን። ተስፋ ተሰጥቶናል። አሁን ቢገለጥ አንድ ነገር እናውቃለን አለ። ስለዚህ ተስፋ እርሱን እንዳለ እኛ እንዲሆነንና እርሱን እንድንመስል እናውቃለን አለ። እርሱን የመምሰል ተስፋ አለን አለ። ግን እሱ አሁን አልተገለጠም። በርሱም ይህን ተስፋ የሚያደርግ ሁሉ በክርስቶስ ኢየሱስ ይሄን የመገለጡን ተስፋ የሚያደርግ መገለጡን ተስፋ የሚያደርግ ሁሉ እርሱ ንጹህ እንደሆነ ራሱን ያነጻል። ሃሌሉያ። እርሱ ንጹህ እንደሆነ ራሱን ምን ያደርጋል? ተስፋ መቁረጥ አደገኛ ነገር ነው። ውሳኔን ያበላሻል። አቋምን ያበላሻል። ደረጃን ያበላሻል። ቆሽሻለሁ ብሎ ተስፋ የቆረጠ ሰው አመድ ላይ መቀመጥ፣ ቆሻሻ ላይ መቀመጥ አያጸይፈውም፣ አያሳቅቀውም። ለምን? ቆሽሻለሁ አንድ ጊዜ ስለሚል። ለዛ ነው ሰይጣን ቅዱሳንን እየቀረበ ኃጢአት እኮ ሰርተሃል ከዚህ በኋላ ዋጋ የለህም የሚላቸው። ተስፋ ከቆረጡ ከዚህ በኋላ እስከ ዛሬ ያልሰሩትን ሊሰሩ እንደሚችሉ ያውቃል፣ ተስፋ ኃይላቸው ስለሆነ። ስለዚህ የመጀመሪያው ስራ ተስፋ ማስጣት ነው በመክሰስ። ስንት ጊዜ ወደቅ፣ ስንት ጊዜ አተሳሳት፣ ከዚህ በኋላ ዋጋ የለሽም፣ ዋጋ የለህም፣ ከዚህ ለዚህማ ዝም ብለህ አንዴ እንዲያርገዋል፣ ከዚህ በኋላ ዝም ብለህ ብትጨማለቅ አይሻልም ወይ? ቆሽሻል ኦልሬዲ፣ ከዚህ በኋላ ዋጋ የለህም። ከዛ እኔ ኃጢአት አድርግ ያለው ከዚህ በላይ ካረኩማ ይቅር በደንብ ላድርግ ብሎ ሂዶ ይንከባለላል ማለት ነው። ያን ተስፋ መቁረጥ ነው። እግዚአብሔር ግን መጽሐፍ ቅዱስ ሲናገር የተስፋ አምላክ ነው። እግዚአብሔር ራሱ ስሙ የተስፋ አምላክ ነው። ሃሌሉያ። በሉ እስኪ እግዚአብሔር የተስፋ አምላክ ነው። በሉ እስኪ ሁልጊዜ እግዚአብሔር ለሰው ተስፋ ይሰጣል። የተስፋ አምላክ አብ አዳምና ሔዋን በሚያናድድ ሁኔታ በወደቁ ጊዜ እንኳን እግዚአብሔር መጣና ሔዋን የሔዋን እናት ትሆናለች አለው። እኔና እናንተ ብንሆን ሔዋን መጨረሻሽ ነው ነው የምንለው አይደለ? እግዚአብሔር ግን የተስፋ አምላክ ነው። ደግሞ ራሱን የባቡን እባቡ ሽኮናህን ይቀጠቅጣል፣ አንተም ደግሞ የባቡን ራስ ምን ትላለህ አለ? ትቀጠቅጣለህ። አዳም ክፉና ደጉን ያውቅ ዘንድ ከእኛ እንዳንዱ ሆነ አለ። ተስፋ በማይሆን ሁኔታ ውስጥ እግዚአብሔር ግን ተስፋን ሰጠ። ጌታ ስሙ የተባረከ ይሁን። ከዛ በኋላ በቃ ወንድ ይጠብቁ ነበር በየጊዜው ከማህፀናቸው ሁሌ የሴቷ ዘር የባቡን ራስ ይቀጠቅጣል ስለተባለ ሔዋን ከዛ ጊዜ ጀምሮ ተስፋ ነበራት። ወንድ ስትወልድ ሁሌ በተስፋ ነው። ከዛ እሷ ያን ተስፋ ሳትጨብጥ ስትሞት ሌሎችም በእሷ ዘር የመጡት ሁሉ ሲወልዱ በተስፋ ነው። አሁንስ እግዚአብሔር ልጅ ሰጥቶኛል ብለው ስም ያወጣሉ። ያን ወንድ እኮ ነው የሚጠባበቁት፣ ዛሬ መሲህ ብለው እንደሚጠባበቁት ማለት ነው። በኋላም ግን እውነተኛው ተስፋ መሲህ ክርስቶስ መጣ። ጌታ ስሙ የተባረከ። መቼ ነው ያን ተስፋ የሰጠው? ዛሬም በእናንተ ህይወት በደንብ ከሰማችሁት ባላችሁበት ነባራዊ ሁኔታ ውስጥ እንዲያውም እግዚአብሔር ደማቅ ድምፅ አለው። አሜን። የማይመስል ድምፅ አለው። አሜን። በህይወት ትኖራለህ፣ በሕያዋን ምድር አሜን ትናገራለህ ብሎ ይናገራቸዋል። አሜን። እናንተ ሞታችሁን እያያችሁ እያለ እግዚአብሔር ግን ምናልባት የሚያወራችሁ ትልልቅ ነገር ሊሆን ይችላል። እናንተ የአልጋ ቁራኛ ሆናችሁ እያለ እሱ ግን የሚያወራው ትልቅ ነገር እንደምትሰሩ ይሆናል። ይሄም እንዴት ሆኖ ይሆናል? ግን እግዚአብሔር የተስፋ አምላክ ነው። አሜን። የተስፋ አምላክ ነው። አሜን። ክብር ለስሙ ይሁን። አሜን። በክርስቶስ ያመኑ ሁሉ ያገኙት ተስፋ አለ። ሌሎች የሌላቸው በክርስቶስ ያመነው ሁሉ ሌሎች የሌላቸው ተስፋ አለን። አንድ ተስፋ። ክብር ለጌታ ይሁን። ጎናችሁ ያለውን ሰው በክርስቶስ ያመንክ ከሆን ክበሉት። በክርስቶስ ያላመኑ የሌላቸው አንድ ተስፋ አለ። ያ ተስፋ
ያንተም ነው የኔም ነው በሉስኪ ለክ እንደ እምነታችን ማለት ነው ለክ አንድ ጌታ እንዳለ ሁሉ ስንት ተስፋ አለን አንድ ተስፋ አለን ኤፌሶ ምዕራፍ 4 እንደዚህ ይላል ሰባት አንዶች ውስጥ አንዱ ተስፋ ነው ቁጥር 4 እንደዚህ ይላል በመጠራታችሁ በአንድ ተስፋ እንደ ተጠራችሁ አንድ አካልና አንድ መንፈስ አለ እንደ ተጠራችሁ ምን ይላል በመጠራታችሁ በአንድ ተስፋ እንደ ተጠራችሁ በስንት ተስፋ ተጠርተናል በአንድ ተስፋ እንደ ተጠራችሁ አንድ አካልና አንድ መንፈስ አለ አንድ ጌታ አንድ ሃይማኖት አንዲት ጥምቀት ልክ እንደዚሁ ላይ እንደተናገረው ብትወስድ ደግሞ አንድ ተስፋ አለ ስለዚህ ያመኑት ሁሉ አንዲቱን ጥምቀት እንደተጠመቁ አንዲት ሃይማኖት እንዳላቸው አንዱን መንፈስ እንደተጠጡ አንድም ጌታ እንዳላቸው ሁሉ አንድ ተስፋ አላቸው ማለት ነው አንድ ተስፋ አለ አማኞች ብቻ ያላቸው ሌሎች የሌላቸው አንድ ሰው ጠንቋይ ቤት ሄዶ መኪና ይሰጣል የሚል ተስፋ ሊሰማ ይችላል አንድ ሰው የሆነ ሃይማኖት ጋር ሄዶ የሆነ ነገር ሊሰማ ይችላል ያመኑት ብቻ ግን ያላቸው አንድ ተስፋ አለ ሌላ ቦታ የማይገኝ ልክ ያመኑት አንድ መንፈስ ጠጥተዋል መንፈስ ቅዱስ የሚባል ሁላችንም አንዱን መንፈስ ጠጥተናል ጌታ ይመስገን ሁላችንም አንድ ጌታ አለን ደግሞ አንድ አካል የክርስቶስ አካል ቤተክርስቲያን አለች ልክ እንደዚሁ አንድ ተስፋ አለ ሁላችን እስከ ፍጻሜው ሊያጸናን የሚገባ ማለት ነው እሱን ቸል ማለት የለብንም በክርስቶስ ያመኑ ሁሉ ያገኙት ተስፋ ሌሎች የሌላቸው አለ ተስፋውን መዘርዘር እንችላለን መጨረሻ በአንድ ማጠቃለል እንችላለን ዘርዘር ብናደርገው ከሚመጣው ሞት ማለትም ከሲኦል የመዳን ተስፋ አለ ዳዊት ሲናገር ስጋዬ በተስፋ ያድራል አለ ነፍሴን በሲኦል አትተዋትምና ክብር ለጌታ ይሁን ስጋዬ በምን ያድራል አለ በተስፋ ከዚህ ዓለም እንኳን በስጋ ሞት ብንለይ ስጋችን በምንድነው የሚያድረው በተስፋ በመቃብር ወይም በአፈር ውስጥ ያድራል እሳትም ይብላው ምንም ይበላው በተስፋ ነው የሚያድረው የሙታን ትንሳኤ ተስፋ እግዚአብሔር ሰጥቶናል ሃሌሉያ የሙታን ትንሳኤ ተስፋ እግዚአብሔር ሰጥቶናል በዓለም ሊመጣ ካለው የእግዚአብሔር ቁጣ የመዳን ተስፋ እግዚአብሔር ሰጥቶናል ባለም ሁሉ ላይ ሊመጣ ያለው ቁጣ አለ ከዛ ሰዓት እንድታመልጥ ይላል እግዚአብሔር ቃል እግዚአብሔር በአለም ሊመጣ ካለው የእግዚአብሔር ቁጣና ፍርድ እንድናመልጥ ተስፋ ሰጥቶናል ሌላው የዘላለም ህይወትን የመውረስ ተስፋ ማለትም የዘላለም ህይወት የእግዚአብሔር ነው ነገር ግን በርሱ የዘላለም ህይወት ውስጥ የመኖር ተስፋ አዲስ ሰማይና አዲስ ምድርን የመውረስ ተስፋ እነሆ ሁሉን አዲስ አደርጋለሁ አለ እግዚአብሔር አሮጌው ያልፋል አለ ሁሉንም አዲስ አደርጋለሁ ሁለተኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 13 ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ጌታ ስሙ ይባረክ ምን የሚኖርባት ጽድቅ የሚኖርባት አመጽ የሌለባት ኢፍትሐዊነት የሌለባት አድሎ የሌለባት ለዛውም ደሞ ራእይ መጽሐፍ ሲናገር በዚያ ሞት የለም ይላል ሞት የሌለባት በዛ ጨለማ የለም በጉሱ ራሱ መብራቷ ነው ይላል ጨለማ የሌለበት ክብር ለጌታ ይሁን እንደ ተስፋ ቃሉ ምን እንላለን አለ እንጠብቃለን ያን አገር ላመን ነው ለኛ አዲሱን ሰማይና አዲሱን ምድር ሊሰጠን እግዚአብሔር ተስፋ ሰጥቶናል ሃሌሉያ ምን ሰጥቶናል ተስፋ ሰጥቶናል ስለዛ ተስፋ ዛሬ ወገባችን መታጠቅ እንችላለን ዛሬ መታገስ እንችላለን እውነት ስለሆነ ጴጥሮስ እዛው ላይ ሲናገር የተስፋ ቃሉ የት ነው ይላሉ እንዴ ከጥንት ጀምሮ ተነገረ ይላሉ እነዚህ እምነት የጠፋባቸው ናቸው እኔና እናንተ ግን ይሄን የተስፋ ቃል ካነሳን ቀድም ያወራዋችሁን ጥቅሞች ሁሉ ይዞ ይመጣል የመለየትን የመቀደስን እግዚአብሔርን የመፍራትን በልክ የመኖርን የመጠበቅን ደስታን ጽናትን እምነትን ድፍረትን መሰጠትን ይዞልን ይመጣል
አጠቃላይ ህይወታችንን ይቀርጻዋል። አሜን። ተስፋ እርምጃችንን ይቀርጻዋል። አካሄዳችንን ይቀርጻዋል። ግንኙነታችንን ይቀርጻዋል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 25 እርሱ የሰጠን ተስፋ ይህ የዘላለም ህይወት ነው ይላል። አሁን በክርስቶስ እናምን እኛን ከሞት ወደ ህይወት ያሻገረን መንፈሳችን ሕያው ያደረገ እግዚአብሔር ህይወት አለ። ግን ደግሞ የዘላለም ይባል ራሱ ፉል ፍሌጅድ የሆነ ላይፍ አለ። ክብር ለጌታ ይሁን። አሁን የምድር ህይወት አይደለ እየኖርን ያለ ነው፣ ግን እግዚአብሔራዊ የሆነ ዘላለማዊ ህይወት አሁን ተቀብለናል። በውስጣችን ሕያዋን አድርጎናል። ያ ሕያው የሆነው ህይወታችን የሚኖርበት ግን ደግሞ ዘላለማዊ የሆነ ህይወት አለ። የሰጠን ተስፋ እርሱ ይሄ ነው ይላል። ሌላው ከክርስቶስ ጋር የመንገስ ተስፋ ተሰጥቶናል። እስኪ በሉ ከክርስቶስ ጋር የመንገስ ተስፋ ተሰጥቶኛል በሉ እስኪ። መጽሐፍ ቅዱስ በክርስቶስ ኢየሱስ የተሰጠንን ዋና ተስፋ የተባረከ ተስፋችን ይላል። የተባረከ ተስፋችን፣ የተባረከ the blessed hope፣ የተባረከ ተስፋ። ሃሌሉያ። ምን ማለት ነው የተባረከ ተስፋ ማለት? ብዙ አሁን አብርሃም በዘርህ ይባረካሉ ተብሎ፣ እስራኤል ከናን ትገባላችሁ ተብሎ፣ እኛ መንፈስ ቅዱስን ትቀበላላችሁ ተብለን ዳግመኛ ትወለድ፣ ብዙ ተስፋዎች አሉ ወደ እግዚአብሔር ስንመጣ። ይህ ተስፋ ግን የተስፋዎች ሁሉ የበላይ ነው፣ እንደገናም የበረከቶች ሁሉ ራስ ነው፣ መደምደሚያ ነው። ከዛ በኋላ ተስፋ የለም። ከዚህ ተስፋ በኋላ ሌላ ተስፋ የለም። ሁሉ የሚታይ ሁሉ የሚጨበጥ ሁሉ የሚኖርበት እንጂ ነገ የማይባልበት ማለት ነው። ለዛ ነው የተባረከው ተስፋችን የተባለው። ስለዚህ አንድ የተባረከ ተስፋ ይጠብቀናል። ያ የተባረከ የተባለው ተስፋ ልዩ ነው። ልዩ ስም ተሰጥቶታል፣ ቅጽል ተሰጥቶታል፣ የተባረከው ተስፋችን ተብሏል። ለምን? ከዛ በኋላ ተስፋ የለም። ከዛ በኋላ መኖር ነው። ከዛ በኋላ መጨበጥ ነው። ከዛ በኋላ እኛም የተስፋ ሰዎች አይደለንም። ለምን? ሁሉ ነገር ሙሉ ይሆናል። ነገ ምንለው የለም። ተከፍሎ የሚሰጠን የለም። ህይወት በሙላት ይሰጠናል። ኑሮ በሙላት ይሰጠናል። የሚያስፈልገው ነገር ሁሉ በሙላት ይሰጠናል። ዛሬ ያላገኘ ነው ነገ ለማግኘት ተስፋ የምናደርገው። ዛሬ ያላወቀ ነው ነገ ለማወቅ ተስፋ የምናደርገው። ዛሬ ያልደረስንበት ነገ እንደርሳለን ብለን ተስፋ የምናደርገው የለም። ግን ያን ቀን ሁሉ ነገር ፍጹም ይሆናል። ጌታ ስሙ የተባረከ ይሁን። ፍጹም ይሆናል ሁሉ ነገር። ስጋት የለም ያኔ፣ እጦት የለም ያኔ። ስለዚህ ያ ተስፋ የተባረከው ተስፋችን ተብሏል። ሁሉንም ተስፋዎች አካቶ የያዘው ቲቶ 2 12 እስከ 13 ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። በአሁኑ ዘመን በጽድቅ ራሳችን በመግዛት እግዚአብሔርን በመምሰል የምንኖርበት ምክንያት ተስፋ ስላለ ነው። ያ ተስፋ ደግሞ የተባረከ ተስፋ ነው። ያ የተባረከ ተስፋ ምንድን ነው? የጌታችን የመድኃኒታችንና የአምላካችን የክርስቶስ ኢየሱስ በክብር መገለጥ ነው። ለምን ለእኛ የተባረከ ተስፋ ተባለ? እርሱ በክብር ሲገለጥ እኛም አብረን ከእርሱ ጋር ስለምንከብር ነው። ይሄ ዓለም የሌላት ተስፋ ነው። ይሄ ሌሎች ሃይማኖቶች የማይሰጡን ተስፋ ነው። ይሄ ሳይንስ የማይሰጠን ተስፋ ነው። በዚህ ተስፋ እንድንጸና እግዚአብሔር ይፈልጋል። ሁኔታዎቻችን ሁሉ በዚህ ተስፋ እንድንቃኛቸው እግዚአብሔር ይፈልጋል። በዚህ ተስፋ መነጽር እንድናያቸው እንድንተረጉማቸው እግዚአብሔር ይፈልጋል። ሐዋርያ ጳውሎስ እጅግ ባዘኑ ጊዜ የተሰሎንቄ ሰዎች ታስታውሳላችሁ። እኛ አሁን በየቀብሩ በየምኑ እናነባው አለ አይደለም? እጅግ ባዘኑ ጊዜ የነገራቸውን አነብና እንጨርሳለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 18 ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ። እስኪ ተስፋ አለኝ በሉ እስኪ። ተስፋ እንደሌላቸው ሌሎች ምን የላቸውም? ተስፋ የላቸው። የመውለድ ተስፋ አላቸው፣
ቤት የመስራት ተስፋ አላቸው፣ የመማር ተስፋ አላቸው፣ የመኖር ተስፋ አላቸው። 50% ይሁን 100% የሚሆን ብቻ ተስፋ አላቸው። ነገር ግን ይሄ ተስፋ የላቸውም። ይሄ ተስፋ የላቸውም። እንደ ሌሎች ደግሞ ተስፋ እንደሌላቸው እንዳታዝኑ፣ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደ ተነሳ ካመንን፣ ዛሬ እዚህ ቦታ ያላችሁ ይሄን እንድታምኑ እጠይቃችኋለሁ። ያላመናችሁ ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል፣ እኔን ለማጽደቅ በሶስተኛው ቀን ከሙታን ተነስቷል ብላችሁ በማመን የዚህ ተስፋ ባለቤት መሆን ትችላላችሁ። እግዚአብሔር ከእናንተ ሌላ ምንም አይጠብቅም። ኢየሱስ በቀራንዮ መስቀል ላይ የሞተው ለእኔ ኃጢአት ነው። ከሙታን በሶስተኛው ቀን የተነሳው ደግሞ እኔን ለማጽደቅ ነው። አሁንም ደግሞ እኔን ሊወስድ በክብር ይመጣል ብላችሁ ካመናችሁ በትክክልም እርሱ በመጣ ጊዜ ይወስዳችኋል። ሌላ ሥራ አይጠይቃችሁም። ሐዋርያው ጳውሎስ እንደዚህ ይላል፣ ኢየሱስ እንደ ሞተና እንደ ተነሳ ካመንን። እስኪ በሉ ጌታ ይመስገን። እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። እንደዚህ አምነው ከሆነ ስለ ኃጢአታቸው እንደ ሞተ እና እነሱን ለማጽደቅ እንደ ተነሳ አምነው ከሆነ ለዚህ እምነታቸው ያለው ተስፋ ምንድን ነው? እርሱ ደግሞ በሚመጣ ጊዜ ከእሱ ጋር ያመጣቸዋል። ኢየሱስ ይመጣል። ጌታ ስሙ ይባረክ። ኢየሱስ ስለ ኃጢአታቸው እንደ ሞተና እንደ ተነሳ ያመኑ ሁሉ ደግሞ ከእርሱ ጋር አብረው ይመጣሉ። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር አሁን በሕይወት ያለን ማለት ነው፣ ያንቀላፉትን አንቀድምም። እኛ ቀድመናቸው የተስፋ ቃሉን አንወርስም፣ አብረን በጋራ እንወርሳለን። ጌታ ስሙ ይባረክ። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ይሄ እንግዲህ ተስፋ ነው። አሁን የሆነ አይደለም። ይሄን ነው ተስፋ ያለን እኛ። ስለዚህ ተስፋ ለሚጠይቀን ሁሉ መልስ አለን ወይ? ወይስ ለጥያቄ ሁሉ መልስ እንደሚሆን እናምናለን ወይ? እንዲሁም ሁልጊዜ ከጌታ ጋር እንሆናለን። እስኪ በሉ ሁልጊዜ በሉ እስኪ ከጌታ ጋር እሆናለሁ በሉ እስኪ ሁልጊዜ ከማን ጋር እንሆናለን? ጌታ ባለበት ከጌታ ጋር። ልክ አሁን ከእናት ከአባት እኔ እናንተ አብረን እንዳለን የሰው ልጅ የሆነው የእግዚአብሔር ልጅ የሆነው ክርስቶስ ኢየሱስ ጋር አብረን ሁልጊዜ እንሆናለን። ጴጥሮስ፣ ዮሐንስ እና ያዕቆብ በመገለጡ ተራራ በነበሩ ጊዜ ጌታ ኢየሱስ ክርስቶስ በግርማው ነጸብራቅ ሲገለጥ እንዲህ አሉ፣ ላንተ ለሙሴ ለኤልያስ አንዳንድ ድንኳን እንስራና እዚህ እንኑር አሉ። አንውረድ ከዚህ ተራራ አሉ። የእሱን ክብር ብቻ በማየት ማለት ነው። አሁን ግን የእግዚአብሔር ቃል ምን ይለናል? እኛ ሁልጊዜ ከእርሱ ጋር እንኖራለን። ጌታ ስሙ ይባረክ። ያ እነሱ የናፈቁት በዚህ ክብርህ ሆነህ እኛ ሁልጊዜ ካንተ ጋር ምን እንበል እንኖር፣ እባክህ አንውረድ ብለውት ነበር፣ በደብረ ዘይት ተራራ፣ በታቦር ተራራ። አሁን ግን በጽዮን ተራራ ያመኑት በአዲሲቱ ምድር በአዲሱ ሰማይ ከዚህ ከበጉ ጋር ለዘላለም እንኖራለን። ይሄ ኦልድ ፋሽን ሆፕ አይደለም፣ አሮጌ ያለፈበት ተስፋ አይደለም። ሕያው ተስፋ ተብሏል። ጌታ ስሙ ይባረክ። ሕያው ተስፋ ነው። ለሕያው ተስፋ ድፈት ሌለበት ተብሏል። ጌታ ስሙ የተባረከ ይሁን። ይሄ ነው ተስፋችን። ይሄ ነው ተስፋችን። የተስፋ አምላክ ይሄን ተስፋ ሰጥቶናል። ጌታ ስሙ ይባረክ። ይህ ተስፋ ሁሉም ተስፋዎች እውን የሚሆኑበት ነው። ትፈወሳላችሁ የተባልነው ያኔ ማንታመም ምንሆንበት፣ እባርካችኋለሁ የተባልነው ዛሬ ተንጠባጥቦ የተባረክነው ያኔ በፍጹም ስለ በረከት የማናስብበት፣ ሁሉም ተስፋዎች ተጠቃለው ሙላት የሚያገኙበት፣ ሙላታቸውን የሚያገኙበት፣ እኛ ደግሞ የምንከብርበት ተስፋ ስለሆነ ነው የተባረከው ተስፋችን የተባለ የክርስቶስ ዳግመኛ ምጽአት የተባረከው ተስፋችን ነው።
ሁሉን ነገር የሚቀየርበት እኛም ብቻ ሳይሆን ሁሉን ነገር የሚቀይ የምንኖርበት ምድር የተቀየረ የምንኖርበት ሰውነት የተቀየረ ምን ተነፍሰው አየር የተቀየረ የሚበራልን ብርሃን ያኔ ፀሐይና ጨረቃ የሉም ይላል በዛ ራሱ በጉ ግን ብርሃናችን ሆኖ መንፈስ ቅዱስ እስትንፋሳችን ሆኖ አውቃቸዋል እንደዛ እኮ ነው የምንኖረው ያኔ ኦክስጅን አይደለም እስትንፋሳችን በሱ እንኖራለን በርሱ ምን ተነፍሳለን የተባለው ሙሉ የሚሆነው ያኔ ነው ጌታ ስሙ የተባረከ ኦክስጅን የለም በዛን ጊዜ ኦክስጅን የለም ያኔ መንፈስ ቅዱስ ዘ ብሪዝ የእግዚአብሔር እስትንፋስ የኛ እስትንፋስ ሆኖ የምንኖርበት ነው የእግዚአብሔር ክብር ብርሃናችን ሆኖ የምንኖርበት ነው ያኔ ተፈጥሯዊ ነገር አይደለም እኛንም ያኖረን በልዑል አምላክ ብርሃን እንመላለሳለን በልዑል መንፈስ እንተነፍሳለን ለዚህ ነው የተባረከው ተስፋችን የተባለ ይሄን ሁሉ ይዞ የሚመጣ ተስፋ ነው ዘመን የሚቀይር ስርዓት የሚቀይር አሮጌውን ስርዓት የሚያሳልፍ በኦክስጅን መተንፈስ በልቶ ጠጥቶ ሽንት ቤት መሄድ የለም ብራዘር የለም ካርቦን ዳይኦክሳይድ የለም መንፈስ ቅዱስ በውስጥህ መንፈስ ቅዱስ የህይወትህ ህይወት ይሆናል ህይወትን የሚሰጥ መንፈስ ነው የተባለው ያኔ በሙላት ይገለጣል በመንፈስ መመላለስ አሁን ለኛ ሬር ነው እንግዳ ነው ያኔ ግን ህይወታችን ነው ያኔ ህይወታችን ነው ያን ጊዜ ወልድ በአብ እንዳለ አብ በወልድ እንዳለ እኛ በወልድ ሆነን በአብ የምንኖርበት ነው አሜን ያኔ የተባረከ ተስፋችን አሜን ያሮጌ ስርዓት መቋጫ የሚያገኝበት አሜን ዋይታው ሞቱ ጭንቀቱ ጭንገፋው ውድቀቱ መነሳቱ ሀዘኑ ስቃዩ ሁሉ መደምደሚያ የሚያገኝበት አለቀ የሚባልበት ጊዜ ነው አበቃ የሚባልበት ጊዜ ነው ሃሌሉያ የተባረከው ተስፋ ይበሉ እስኪ ሃሌሉያ ይሄ ተስፋ ደስ ብሏችኋል ገብቷችኋል ገብቷችኋል ራይ 21 ቁጥር 3 እናነብና ለጸሎት እንነሳለን ታላቅ ድምጽ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው ከነርሱም ጋር ያድራል አስቡት ልዑል አምላክ ከኛ ጋር የሚያድርበት ቀን ካንተ ጋር ስምህን ጥራውና ልዑል አምላክ አይንህ እያየው ጆሮህ እየሰማው እርሱ ብርሃንህ ሆኖ መንፈሱ እስትንፋስህ ሆኖ የምትኖርበት ጊዜ አለ አሜን ይህን ተስፋ በክርስቶስ መንፈስ ሰጥቶናል አሜን የዚህን መያዣ መንፈስ ቅዱስን በውስጣችን አስቀምጧል አሜን ጌታ ስሙ ይባረክ አሜን ታላቅ ድምጽ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው ከነርሱም ጋር ያድራል እነርሱም ሕዝቡ ይሆናሉ እግዚአብሔር እርሱ ራሱ ከነሱ ጋር ሆኖ አምላካቸው ይሆናል እንባዎችንም ሁሉ ከዓይኖቻቸው ያብሳል ሞትም ከእንግዲህ አይሆንም ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ አይሆንም የቀደመው ሥርዓት የሐዘን ሥርዓት የበሽታ ሥርዓት የፍታዊነት ሥርዓት የጦት ሥርዓት የማለቅ የማርጀት የመሞት ሥርዓት ይሄ ሥርዓት ሁሉ አልፏል ይሄ አሮጌ ሥርዓት ነው ያኔ እርጅና ያበቃል ሞት ያበቃል ማነስ ያበቃል ማለቅ ያበቃል ሃሌሉያ ማለቅ የሚባል የለም ያኔ ማርጀት የሚባል የለም ያኔ የለም አለ ስቃይ ከእንግዲህ ወዲህ አይሆንም የቀደመው ሥርዓት አልፏልና ብሎ ሲናገር ሰማው ሃሌሉያ ተነስተን እንጸልያለን ያላመናችሁ ሰዎች ካላችሁ ያላመናችሁ ስለ እግዚአብሔር የለም ትላላችሁ ማለት አይደለም ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ማለት በማህበር እናምናለን በታሪክ እናምናለን መድኃኒዓለም የእግዚአብሔር ልጅ ኢየሱስ ክርስቶስ ለሰው ልጆች ኃጢአት እንደሞተ ሁላችን እናውቃለን ይህ ችግር የለብንም ነገር ግን ለኔ በግሌ ለኔ ነው የሞተው ብለን በግላችን ህይወታችን ለሱ አሳልፈን መስጠት ግን ሌላ ነገር ነው ብዙ ወንዶች ከተማ ላይ አሉ አንዲት ሴት ባሏ እንዲሆን ለአንድ ወንድ ራሷን ትሰጣለች በቃል ኪዳን
ከተማ ላይ ብዙ ወንዶች ስላሉ ባል አሏት ማለት አይደለም። ባል እንዲኖራት ላንድ ወንድ ራሷን መስጠት አለባት። ኢየሱስ አዳኝ እንደሆነ ሲታወጅ ብንሰማም ራሳችን ለሱ አሳልፈን ካልሰጠነው መዳን አንችልም። በቃል ኪዳን ማለት ነው። ከዳንን ግን ይሄ ተስፋ የኛ ይሆናል። ተስፋ እንደሌላቸው እንደሌሎች ከሚባሉ ተስፋ የሌላቸው ከሚባሉት ወገን አንሆንም። የተስፋው ባለቤት እንሆናለን። ከተስፋው ዘር ጋር እንቀላቀላለን። ተስፋ ያላቸው ህዝቦች ወገን እንሆናለን። ያን አንዱን ተስፋ እንወስዳለን። አንዱን መንፈስ እንጠጣለን። አማኞች ዛሬ ወደ ተስፋችሁ እንድትመለሱ የጥሞና ጊዜ እንዲሆንላችሁ ለትንሽ ደቂቃ እንድትጸልዩ ጠይቃችኋለሁ። ይህን ተስፋ ምን ያህል እያሰባችሁት ነው? በዚህ ተስፋ ምን ያህል ደስ ይላችኋል? መጽሐፍ ቅዱስ ሲናገር በተስፋ ደስ ይበላችሁ ይላል። ሃሌሉያ! በምን ደስ ይበላችሁ? በተስፋ ደስ ይበላችሁ። ሃሌሉያ! እግዚአብሔር በክርስቶስ ኢየሱስ በያዘላችሁ ተስፋ ከዓለም መረጣችሁ፣ ከዘር መረጣችሁ፣ ከነገድ መረጣችሁ፣ ከቋንቋ ውስጥ መረጣችሁ፣ ከሃይማኖት ውስጥ መንጭቆ አወጣችሁ፣ ፈልቅቆ አወጣችሁና የዘላለም ሕይወትን ተስፋ ሰጣችሁ፣ የክብርን ተስፋ ሰጣችሁ፣ የተባረከውን ተስፋ ሰጣችሁ። በዚህ ተስፋ ይላል የእግዚአብሔር ቃል ደስ ይበላችሁ። በዚህ ተስፋ ምን ይበላችሁ? ራሳችሁን በቃል ኪዳን ለጌታ ለኢየሱስ በመስጠት የዚህ ተስፋ ቃል ወራሽ መሆን የምትፈልጉ አሁን ወደዚህኑ የቃል ኪዳን ጊዜ ነው፣ ጌታን መቀበል እፈልጋለሁ፣ የዚህ ተስፋ ቃል ወራሽ መሆን እፈልጋለሁ የምትሉ እዛኛው ማዳራሽ ያላችሁ፣ እዚህ ያላችሁ ፈጠን ብላችሁ ነው። ይሄ ለእናንተ ጥቅም ነው፣ ለእኛም አይደለም፣ ለራሳችሁ ነው። ከእኛ ጋር አብራችሁ የእግዚአብሔር መንግሥት ወራሽ እንድትሆኑ፣ የዚህ የተስፋ ቃል ወራሽ እንድትሆኑ፣ አብራችሁን እንድትወርሱ እንጋብዛችኋለን። ዛሬ ከጌታ ጋር ትታረቃላችሁ፣ ከእርሱ ጋር ቃል ኪዳን ታደርጋላችሁ። ይህ ተስፋ ለእናንተም ነው። ሃሌሉያ! ስለዚህ ወደዚህ ጠራችኋለሁ። ጌታን የምትቀበሉ ኑ ወደዚህ፣ ኑ ወደዚህ። ጌታ ይባርካችሁ። ኑ። ምንም ማፈር የለባችሁም፣ መጨነቅ የለባችሁም። ይህ እግዚአብሔር በልጁ በኢየሱስ ክርስቶስ ለእናንተ ለእኛ የገባው ተስፋ ስለሆነ ወደዚህ ኑና አብረን እንጸልያለን። ከእኔ ጋር አብረን እንጸልያለን። ከሚመጣው ቁጣ ማምለጥ እፈልጋለሁ። ከዘላለም ሞት ፍርድ ማምለጥ እፈልጋለሁ። የዘላለምን ሕይወት መውረስ እፈልጋለሁ የምትሉ ኑ ወደዚህ። ኢየሱስ ለፍርድ ሲመጣ እንዲፈርድብኝ አልፈልግም፣ እንዲቀበለኝ እፈልጋለሁ፣ ዛሬ ኃጢአቴን ስርየት መቀበል እፈልጋለሁ የምትሉ ወደዚህ ኑ። ቃል ኪዳናችሁንም የምታድሱ ወደኋላ ብላችሁ የነበራችሁ ካላችሁ ኑ ወደዚህ። ጌታ ይባርካችሁ፣ አሳልፋቸው። ይሄን ሚዲያ እያያችሁ ያላችሁ ምናልባት እንደዚህ አይነት ውሳኔ ያልወሰናችሁ ካላችሁ በቤታችሁ ሆናችሁ በኋላ ስንጸልይ አብራችሁን ጸልዩ። እግዚአብሔር ይሰማችኋል። ዛሬ የእግዚአብሔር ልጆች ሆናችሁ ዳግመኛ ትወለዳላችሁ። ስለዚህ በቤታችሁ ሆናችሁ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል ትችላላችሁ። ይሄ ታሪካዊ ለውጥ ነው፣ በምንም የማታገኙት። ሰው ከእናትና ከአባቱ ሲወለድ የዚህ ዓለም ልጅ ነው የሚሆነው። ጌታን ስትቀበሉ ግን የእግዚአብሔር ልጆች ትሆናላችሁ። ይሄን ገንዘብ አይሰጣችሁም፣ ይሄን ምድራዊ ነገር አይሰጣችሁም። ሃሌሉያ! እዚህ የመጣችሁ ደስ ብሎኛል። እንኳን ደህና መጣችሁ። ከልባችሁ ከውስጣችሁ ወስናችሁ ከሆነ ከዛሬ ጀምሮ የዚህ ተስፋ ወራሽ ትሆናላችሁ። እግዚአብሔር በልጁ በኢየሱስ ክርስቶስ ደም ኃጢአታችሁን ያጠባዋል። ልጁ አድርጎ ይቀበላችኋል። የመንግሥቱ ወራሽ ትሆናላችሁ። ጌታ ኢየሱስ ሲመጣ ከእርሱ ጋር ደግሞ አብራችሁ ትነግሳላችሁ። ስለዚህ አብረን እንጸልያለን። እጆቻችሁን አንሱና እኔ የምለውን አብራችሁ በማለት ዛሬ ከጌታ ጋር ቃል ትገባላችሁ። ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ዛሬ እንደ ቃልህ ወደ አንተ መጥቻለሁ። ጌታ ሆይ ተቀበለኝ። ከዚህ ሰዓት ጀምሮ ዓለምን፣ ሰይጣንን ስራውን ክጃለሁ።
ኢየሱስ ክርስቶስን የህይወቴ ጌታና ዳኛ አድርጌ ተቀብያለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። ይቅር ስላልከኝ አመሰግናለሁ። በጌታ በኢየሱስ ስም